ሰላም እንዴት ናችሁ? ከዚህ ዳግማዊ ነኝ። ከዚህ ቀደም በነበሩት ቱቶሪያሎች ስለ ኖት ነል ኮንስትሬንት፣ ዩኒክ ኮንስትሬንት እና ዲፎልት ኮንስትሬንቶችን አይተናል። ዛሬ ደግሞ ፕራይመሪ ኪ ኮንስትሬንት እንዲሁ ደግሞ ከቻልን ጊዜ ካለን ፎሬን ኪ ኮንስትሬንት እናያለን። ፕራይመሪ ኪ ኢዝ ኤ ፊልድ ኢን ኤ ቴብል ዊች ዩኒክሊ አይደንቲፋይስ ኢች ሮውስ ሪከርድስ ኢን ኤ ዳታቤዝ ቴብል። ፕራይመሪ ኪ መስት ኮንቴን ዩኒክ ቫሉስ። ፕራይመሪ ኪ ኮለመን ካኖት ሃቭ ነል ቫሉስ። ፕራይመሪ ኪ ኮለመን ነው እና ደግሞ አንዱን ቲብል ከሌላው ቲብል ወይም አንዱን ሮ ከሌላው ሮ ወይም አንዱን ሪከርድ ከሌላው ሪከርድ ለመለየት እንጠቀምበታለን። የቴብል ካን ሃቭ ኦንሊ ዋን ፕራይመሪ ኪ ዊች ሜይ ኮንሲስት ኦፍ ሲንግል ኦር መልቲፕል ፊልድስ ዌን መልቲፕል ፊልድስ አር ዩዝድ አስ ፕራይመሪ ኪ ዜይ አር ኮልድ ኮምፖዚት ኪ። ብዙ ፊልዶች አንድ ላይ እንደ ፕራይመሪ ኪ ሲያገለግሉ ኮምፖዚት ኪ እንላቸዋለን። ኢፍ ኤ ቴብል ሃዝ ኤ ፕራይመሪ ኪ ዲፋይንድ ኦን ኤኒ ፊልድስ ዘን ዩ ካንት ሃቭ ቱ ሪከርድስ ሃቪንግ ዘ ሴም ቫልዩ ኦፍ ዛት ፊልድ። ተመሳሳይ ቫልዩ መሆን አይችሉም፣ ዩኒክ ነው የሚሆን ማለት ነው። እንዲሁም ደግሞ ፕራይመሪ ኪ ከተባለ አንድ ፊልድ ምን መሆን አይችልም? ኖት ነል ቫልዩ ሊገባበት አይችልም። ኖት ነል ኮንስትሬንትም ዩኒክ ኮንስትሬንትም አለው ማለት ነው ፕራይመሪ ኪ። ኤግዛምፕል ክሬት ቴብል ስቱደንት ዊዝ ፕራይመሪ ኪ ኦፍ ስቱደንት አይደንቲፊኬሽን ነምበር። እዚህ ጋር ቴብል ስቱደንት የሚባል አለ። ስቱድ አይዲ፣ ስቱደንት ኔም፣ ኤጅ፣ አድሬስ፣ ሴክስ፣ ጂፒኤ ማለት ነው። ፕራይመሪ ኪው ስቱድ አይዲ ነው። ሶስቱ አይዲ፣ ኔም፣ ኤጅ ኖት ነል ተብለዋል፣ ኮንስትሬንት ተቀምጦላቸዋል። ከዛ ሌላ የሚለይ ደግሞ ስቱድ ጂፒኤ ምንድነው ዲፎልት ተሰጥቶታል 3.50። በዋናነት ፕራይመሪ ኪ እንዴት እንደሚጨመር ነው እዚህ ጋር እያሳየን ያለ። መጨረሻ ላይ መጨመር እንችላለን፣ እዚህ ጋር ከጎን መጻፍ እንችላለን። ስለዚህ አሁን ያሳያችኋለሁ። ሾ ዳታቤዝ ስንበልና ያሉን ዳታቤዞችን የመጀመሪያ አሁን የምጠቀም MySQL Workbench ነው። ከዚህ ውስጥ አሁን ዩኒቨርሲቲ ሚል አለኝ። ስለዚህ አሁን ዩኒቨርሲቲ 2 ሚል እፈጥራለሁ ማለት ነው። እሺ እቺን እናጥፋት እና ዩኒቨርሲቲ 2 ሚል ዳታቤዝ ልፍጠር። ኤክስኪዩት ከዛ ዩዝ ልበልና ዩኒቨርሲቲ 2 ልጠቀመው ማለት ነው። ከዚህ ውስጥ ነው ቴብል እንፈጥር ስቱደንት የሚባለውን። ከዛ አሁን ክሬት ብለን ቴብል እንፈጥራለን ማለት ነው። ክሬት ቴብል ስቱደንት። ከዛ ይሄ ስቱደንት የሚባለው ቴብል ስቱድ አይዲ ያለው፣ ከዛ ስቱድ ኔም አለ፣ ከዛ ስቱድ ኤጅ አለ፣ ኤጅ አለ፣ ከዛ ስቱድ አድሬስ አለ፣ ስቱድ ጂፒኤ አለ፣ ስቱድ ጂፒኤ አለ። ሌላ ከታች እናድርጋቸው የተወሰኑት። አይዲን መጀመሪያ እንስራው። አይዲ ፕራይመሪ ኪ ነው፣ ነገር ግን ፕራይመሪ ኪ በሁለት መልኩ ይጨመራል ብያችኋለሁ። ኖት ነል እዚህ ጋር እስኪ ሆም እንበለውና የተወሰኑትን ወደ ታች እናድርጋቸው ብዬ ነው። ስቱድ ኔም ቫርካር ነው፣ ቦታ ስለሚይዝብን ከታች እናድርገው። ስቱድ ኔም ቫርካር 20 ነው። ኤጅም ስቱድ አይዲም እንዲሁም ደግሞ ስቱድ ኔምም ሁሉም ምንድናቸው? ኖት ነል ናቸው። ስለዚህ ኖት ነል የሚል ኮንስትሬንት እንጨምርባቸዋለን። እዚህ ጋር ይሄንም ኖት ነል እንበለው፣ ኖት ነል እንበለው። ከዛ ኤጅ እንደዚህ ካረግን አድሬስ ደግሞ ካር ብለን 25 እናድርገው 25። ከዛ ኤጅ እንትን አለ ደግሞ ይሄ ስቱድ ሴክስ አለ፣ ስቱድ ሴክስ አለ፣ እሱ ደግሞ ካር ብለን 6 እናድርገው። እሺ እነዚህ ዳታ ታይፓቸው ብቻ ነው ያለ። የመጨረሻው ጂፒኤ ነው። እሱ ደግሞ ጂፒኤ ደግሞ ምንድነው? እሱ ዲፎልት አለው። ለየት የሚያደርገው ከሌሎቹ ዴሲማል 32 እንበለውና 32 ብለን ከዛ እዚህ ጋር ዲፎልት እንስጠው። ዲፎልታችን ስንት ነው? 3.50 ሰው ካላስገባበት የሚሆነው ማለት ነው። ከዛ የመጀመሪያው ፕራይመሪ ኪ ማስገቢያ ሜተድ እንዴት ነው? ፕራይመሪ ኪ እንደዚህ ብለን ከዛ ስቱድ አይዲ ማለት እንችላለን። ስቱድ አንደርስኮር አይዲ ማለት እንችላለን። በዚህ መልኩ ማስገባት እንችላለን ማለት ነው። እስኪ አንድ ጊዜ እንየው ይሄንን። ስታት ኖት ነል ሴክስ እንደዚህ፣ ዴሲማል እንደዚህ፣ ፕራይመሪ ኪ። እሺ እዚህ ጋርም ስቱደንት ስቱድ አይዲ ኖት ነል፣ ስቱድ ኔም ቫርካር ኖት ነል፣ ስቱድ ኤጅ እንደዚህ፣ ስቱድ አድሬስ፣ ስቱድ ሴክስ፣ ስቱድ ጂፒኤ ዲፎልት። እሺ ስታት ያለን አይመስለኝም። ፕራይመሪ ኪ እንደዚህ አድርገን ማስገባት እንችላለን ማለት ነው። ይሄኛው አንድ ሜትር ነው። አሁን ይሄን ቴብል ዲስክራይብ ብለው ዲስክራይብ ስቱደንት ብንለው ማለት ነው።
ፕራይሜሪ ኪ ሚል እናገኛለን። ከኪ ውስጥ ፕራይሜሪ ኪ አይዲ ላይ እናገኛለን ማለት ነው። አይዲ ላይ እናገኛለን። ይሄን ቴብል ድሮፕ እናድርገውና ድሮፕ ቴብል ስቱደንት እንበልና ስቱደንት ብለን ደግሞ ይሄን ቴብል ድሮፕ እናድርገውና ከዛ ምን እናደርጋለን? አሁን ደግሞ ሌላ ሜተድ ላሳያችሁ። እቺን ከት እናድርጋትና እንመልሳትና እዚህ ጋር መጨመር ትችላላችሁ። ኮንትሮል ፕላስ ቪ እዚህ ጋር ይሄ አያስፈልግም። ስቱድ አይዲ ራሱ ላይ መጨመር እንችላለን ማለት ነው። እዚህ ላይ እንዳለ ስቱድ አይዲ ፕራይሜሪ ኪ ብለን እንደዚህ መጨመር እንችላለን። አሁንም ይሄን ኤክስኪዩት እናድርገው። ከዛ ዲስክራይብ እናድርግ ስቱደንትን። አሁንም ፕራይሜሪ ኪ ተጨመረበት። በዚህ በሁለት መልኩ መጨመር እንችላለን ማለት ነው። እሺ ይሄን ካየን to create a primary key constraint on the stud id column when student table already exists alter አድርገን ማለት ነው። ቴብሉን alter table student are primary key stud id ከዚህ ቀደም በነበሩት ቱቶሪያሎች በእርግጥ አይተነዋል። ነገር ግን አሁን በስነ ስርዓት ማየት ስላለብን ነው። እንደዚህ አድርጋችሁ ቴብሉን ከፈጠራችሁት በኋላ እንደገና ፕራይሜሪ ኪ እንዲኖረው ማድረግ ትችላላችሁ ማለት ነው። ስለዚህ እንስራው። ይሄንን ያሁኑን ይሄን አጥፎና ድሮፕ እናድርገውና ቴብላችንን ድሮፕ እናድርግና ፕራይሜሪ ኪውን እናስወግደው እና እንፍጠረው። ፕራይሜሪ ኪውን አስወገድን፣ ቴብሉን እንፍጠረው፣ ኤክስኪዩት አድርገን ዲስክራይብ እናድርገው። አሁን ስቱደንትን ፕራይሜሪ ኪ አሁን የለውም። ነገር ግን አሁን አልተር በሚለው ኮማንድ ተጠቅመን ፕራይሜሪ ኪ እንጨምራለን ማለት ነው። አልተር ቴብል ማን የሚባል ቴብል ስቱደንት የሚባል ቴብል ምንድነው የምናደርግ? ፕራይሜሪ ኪ እንጨምር ነው። ፕራይሜሪ ኪ ማን ነው? ፕራይሜሪ ኪ የሚሆን ስቱድ አይዲ ከዛ ሴሚኮለን ማለት ነው። ስለዚህ አሁን ፕራይሜሪ ኪ ይጨመራል። ዲስክራይብ በምንልበት ጊዜ ማየት እንችላለን። እሺ ይቅርታ ሁለት ጊዜ ስላልኩት ነው። እሺ አሁን ዲስክራይብ ነው ብቻ ተጨምሯል። አሁን እዚህ ጋር እንደምታዩት ፕራይሜሪ ኪ ተጨምሯል። ከዛ ይሄን ካየን for defining a primary key constraint on multiple columns create table student stud id int not null ምን አደረገ መሰላችሁ? የቅድሞ ነው ፕራይሜሪ ኪ ብሎ ስቱድ አይዲ እና ስቱድ ኔምን ሁለቱንም ፕራይሜሪ ኪ ማድረግ ፈለገ። ስለዚህ ሁለቱን ፕራይሜሪ ኪ ብላችሁ በኮማ ነው መሆን ያለበት። ከጎን መጻፍ አትችሉም። አይዲ እና ኔም ላይ መጻፍ አትችሉም። መጨረሻ ላይ ፕራይሜሪ ኪ ብላችሁ ስቱድ አይዲ በቅንፍ ውስጥ ስቱድ ኔምን ታስገባላችሁ ማለት ነው። ስለዚህ መልቲፕል ፕራይሜሪ ኪ እንዴት እንደሚደረግ ደግሞ አሳያችኋለሁ ማለት ነው። መልቲፕል ፊልዶች እንዴት ፕራይሜሪ ኪ እንደሚሆኑ ማለት ይቅርታ። ከዛ እዚህ ጋር ምንድነው የምናደርግ? ፕራይሜሪ ኪውን ለማጥፋት ድሮፕ እንበለው ቴብሉን። ከፈለግንም ደግሞ ፕራይሜሪ ኪውን ማጥፋት ከፈለጋችሁ አልተር ቴብል ስቱደንት ብላችሁ ድሮፕ ፕራይሜሪ ኪ ማለት ትችላላችሁ። ፕራይሜሪ ኪ ማለት ትችላላችሁ። እንደዚህ በማለት ፕራይሜሪ ኪውን ማጥፋት ትችላላችሁ። ቴብሉን በየጊዜው ድሮፕ ማድረግ አይጠበቅብንም። ከዛ እዚህ ጋር ደግሞ ምን እናደርጋለን? ፕራይሜሪ ኪውን አስወግደናል። በቃ ምንም የምናደርገው ነገር የለም። መጨረሻ ላይ ብቻ ሁለት እንትኖችን እንጨምራለን ማለት ነው። ሁለት ፊልዶችን ፕራይሜሪ ኪ እናደርጋለን ማለት ይቅርታ። ፕራይሜሪ ኪ ብለን ከዛ ስቱድ አይዲ እና ስቱድ ኔም ፕራይሜሪ ኪ እንዲሆኑ ፈልገናል ማለት ነው። ስህተት ያለን አይመስለኝም። ኤክስኪዩት እናድርግ። ቴብል ስቱደንት ኦልሬዲ ኤግዚስት ያለ ነው። ስለዚህ ቴብሉን ድሮፕ እናድርገው። ሰዓታችን አልቋል እያለ ነው። እቺን ጨርሳት። ድሮፕ ቴብል ስቱደንት። እሺ ድሮፕ አድርግ ነው። ከዛ በኋላ ይሄንን እንደዚህ አድርገን ፕራይሜሪ ኪ እንተላል ነው። ሁለቱን ሰጠነው ማለት ነው። ከዛ አሁን ዲስክራይብ ነው ያለው። ዲስክራይብ ስቱደንት አልኩት። ከዛ እዚህ ጋር እንደምታዩት ሁለት ፕራይሜሪ ኪ ተጨመረ ማለት ነው። እሺ አሁን ደግሞ ፎሬን ኪ ኮንስትሬንት እናያለን ማለት ነው። a foreign key is a key used to link two tables together. This is sometimes called a referencing key. a foreign key is a field referencing key እንለዋለን ማለት ነው። a foreign key is a field in a table which uniquely identifies each row records
ኤኒ አናዘር ዳታቤዝ ቴብል ማለት ነው። ከሌላ ዳታቤዝ ያለን ቴብል ዩኒክሊ አይደንቲፋይ የሚያደርግልን ነው ፎሬን ኪ ማለት ነው። ከሌላ ቴብል ውስጥ ነው። የፎሬን ኪ ኮለመን ኦር ኮምቢኔሽን ኦፍ ኮለመንስ ልክ እንደ ፕራይመሪ ኪ ማለት ነው። ለምንድን ነው መሰላችሁ መልቲፕል እንትን እንዲኖረን የሚችል ማለት ነው። መልቲፕል ፎሬን ኪ ሊኖረን የሚችል ምንድነው ከአንድ በላይ ቴብል የሚገናኝ ከሆነ ማለት ነው። የፎሬን ኪ ኮለመን ኦር ኮምቢኔሽን ኦፍ ኮለመንስ ሁዝ ቫሉስ ማች ፕራይመሪ ኪ ኢን ዲፈረንት ቴብል ማለት ነው። ከሌላ ቴብል ማች የሚያደርግ ቫልዩ ማለት ነው። ዘ ሪሌሽንሺፕ ቢትዊን ቱ ቴብልስ ማችስ ፕራይመሪ ኪ ኢን ዋን ኦፍ ዘ ቴብል ዊዝ ፎሬን ኪ ኢን ዘ ሰከንድ ቴብል። ከአንዱ ቴብል ፕራይመሪ ኪ የሆነው ከሌላኛው ቴብል ፎሬን ኪ ይሆናል። በዚህ መልኩ ይገናኛሉ ሁለት ቴብሎች ማለት ነው። ኮንሲደር ዘ ፎሎዊንግ ቱ ቴብልስ ስቱደንት እና ዲፓርትመንትን እስው ይላል። ይሄኛውን እኛ የሰራነው ነው። ነገር ግን አሁን የምንሰራ በምንድን ነው? በማይክሮሶፍት ኤስኪዩኤል ሰርቨር ማኔጅመንት ስቱዲዮ ነው የምንሰራ እና ይሄ ቴብል አሁን ቅድም የሰራ ነው አለ ከዛ ጋር ተመሳሳይ ነው። ስለዚህ ኮፒ እናደርገውና ከዛ ሌላ ደግሞ ቴብል እንፈጥራለን ዲፓርትመንት የሚባል እሱ ደግሞ ሶስት አትሪቢዩቶች አሉት። የመጀመሪያው ዲፓርትመንት አይዲ ነው፣ ሁለተኛው ኔም ነው፣ ሶስተኛው ሎኬሽን ነው ማለት ነው። ከዛ ፕራይመሪ ኪ ማን ነው? ዲፓርትመንት አይዲ ነው። ከዛ ይሄኛው ቴብል ማለት ነው ስቱደንት የሚባለው ቴብል ሬፈረንስ ስቱደንት ከሚባለው ቴብል ውስጥ ያለ ማን የሚባል አትሪቢዩት ተጨመረ ከቅድሙ የሌለ ቅድም ከሰራነው ስቱደንት ቴብል የሌለ ዲፓርትመንት አይዲ የሚባል ይሄ ዲፓርትመንት አይዲ ፎሬን ኪ ነው። ስለዚህ ፎሬን ኪ እንዲሁም ትሉታላችሁ ሬፈረንስስ ዲፓርትመንት አይዲ ከዲፓርትመንት ቴብል ያለውን ዲፕት አይዲን ምን ያደርጋል? ሬፈር ያደርጋል ማለት ነው። ይሄ ስለዚህ ፎሬን ኪ እንደዚህ አድርገን መፍጠር እንችላለን ማለት ነው። የራሱ ደግሞ ፕራይመሪ ኪ ያለው ስቱደንት አይዲ ልክ እንደ ቅድሙ በተመሳሳይ። ስለዚህ ከዚህ ጋር ያለችውን እችን ኮፒ እናድርጋትና ኮንትሮል ፕላስ ኮፒ አድርገን ከዛ እዚህ ጋር ማኔጅመንት ስቱዲዮ ውስጥ እንወስዳታለን ማለት ነው። እሺ እንደዚህ አረኩት። ከዛ አሁን እዚህ ጋር ያሉን ዳታቤዞች ሳይ ዩኒቨርሲቲ እና ዩኒቨርሲቲ 2 የሚላለን። ስለዚህ አሁን ዩኒቨርሲቲ 3 የሚል ልፍጠር ማለት ነው። ዩኒቨርሲቲ 3 የሚል ልፍጠር። አሁን እየሰራ ያለበት ኤስኪዩኤል ሰርቨር ነው። እሺ ፈጠርን። ከዛ ዩኒቨርሲቲ 3 እንጠቀመው። ይሄ ትንሽ ዝቅ ይበል መሰለኝ። ዩኒቨርሲቲ 3 እንጠቀመው። እሺ እየተጠቀምነው ነው። ከዛ አሁን ከዩኒቨርሲቲ 3 ውስጥ እንትን ልንፈጠር ነው፣ ቴብል ልንፈጠር ነው። ስቱደንት የሚባል ቴብል ልንፈጠር ነው። ከዛ ሌላ ደግሞ አንድ የምንፈጥረው ቴብል አለ። እዚህ ጋር ደግሞ እንትኑ አንድ ፕራይመሪ ኪ ብቻ ነው ያለው። አንድ ፊልድ የሆነ በአንድ ፊልድ ነው ፕራይመሪ ኪ የተሰራ። ከዛ እዚህ ጋር ምን እንላለን መሰላችሁ? ዲፕት አይዲ የሚል እንጨምር። ከዛ እሱ ዳታ ታይፕ ፖይንት ነው። ሪፈረንስስ ማንን ነው ሪፈር የሚያደርግ? ዲፓርትመንት ውስጥ ዲፕት አይዲ ነው። ዲፓርትመንት መፍጠር አለብን። ስለዚህ ዲፓርትመንት የሚባል ቴብል እዚህ ጋር እንፍጠር። ራን ስላላረግ ነው እንትን ቴብል አልተፈጠረም ገና። ስቱደንት ቴብል ገና አልተፈጠረም። ክሬት ቴብል ዲፓርትመንት ከዛ እዚህ ጋር ምን አለን? የመጀመሪያው ዲፕት አይዲ አለን ኢንት ኖት ነል። ከዛ ደግሞ ዲፕት ሎኬሽን አለን ዲፕት ሎኬሽን ቫርካር 20 ማለት ነው። የመጨረሻው ዲፕት ኔም እሱ አንደርስኮር እናድርግበት እዚህ ጋር ቫርካር 20። እሺ ከዛ ፕራይመሪ ኪ ደግሞ እንስጥ እዚህ ጋር ኮማ ብለን ፕራይመሪ ኪ ብለን እዚህ ጋር ዲፕት አይዲ ፕራይመሪ ኪ እናድርገው ማለት ነው። እሺ ዲፕት አይዲ ፕራይመሪ ኪ ሆነ። ገና ራን አላደረግነውም አልፈጠርነውም። እስኪ ኢንት ኔም። ስለዚህ ኔሙን እዚህ ጋር እናስቀድመው መጀመሪያ ኮንትሮል ፕላስ ኤክስ ኮንትሮል ፕላስ ቪ። ከዛችን ደግሞ ቦታን ቀየራት ኮንትሮል ፕላስ ኤክስ ኮንትሮል ፕላስ ቪ። እሺ ኖት ነል ተብሏል። ሪስ አልተባለም፣ አይዲ አልተባለም፣ ኖት ነል። ስለዚህ እናጥፈው።
እሺ አጥፎት ማለት ነው። መጀመሪያ ሪፈር የሚደረገው ቴብል መፈጠር አለበት ማለትም ዲፓርትመንት ከዛ በኋላ ሪፈር የሚያደርገው ቴብል ነው የሚፈጠር ካልሆነ ኤረር ነው የሚላችሁ ስህተት ከሌለን ዲፓርትመንት ዲፕት አይዲ ኢንት ዲፓርትመንት ኔም ቫርካር ሎኬሽን እሺ ከዛ ይሄን ኤክስኪዩት እናድርገው ስህተት የለንም አሁን ደግሞ ይሄኛውን ሪፈር የሚያደርገውን ቴብል እንፈጥራለን ማለት ነው ስለዚህ ስሙን ጽፍ ተሳስቼ እንዳይሆን ዲፓርትመንት ስል እችን እንደዚህ እናደርጋት ለማንኛውም ከዛ ይሄንን ኤክስኪዩት እናደርገዋለን ማለት ነው በተመሳይ እሺ ስለዚህ ሪፈር ያደርገዋል ማለት ነው ከዛ እንደዚህ አድርገን ፎሬን ኪ ፈጣን if department table has already been created and the foreign key has not yet been used foreign key ገና እንትን ካላለ ስፔሲፊክ ካላደርጋችሁ use the syntax for specifying a foreign key by altering table ማለት ነው alter table department እና add foreign key add primary key እንዳለ ማለት ነው stud id reference student stud id ቀይሮታል ይሄኛው ዲፓርትመንት ነው መሆን ያለበት ይሄ stud id የሚለው ደግሞ dipt id ነው መሆን ያለበት alter table ደግሞ መባል ያለበት student ነው ማለት ነው ስለዚህ እንደዚህ አድርጋችሁ አልተር ማድረግ ትችላላችሁ ነው እያልን ያለ ስለዚህ እናርገኛም እንደዛ ለማድረግ ግን ምን ያስፈልገናል ድሮፕ ማድረግ አለብን ድሮፕ ቴብል ማንን ብቻ ነው ድሮፕ የምናደርግ ዲፓርትመንት ሳይሆን ስቱደንትን ብቻ ድሮፕ እናድርገው ከዛ ኤክስኪዩት እናድርግ ድሮፕ አድርግ ነው ኮማንድ ኮምፕሊትድ ሰክሰስፉሊ እያለ ነው ከዛ ምን እናደርጋለን መሰላችሁ እችን እናጥፋት ከትን በላት እችን ኮንትሮል ፕላስ ኤክስ ዲፓርትመንት አይዲ የሚባለው ኮለመን አለ ነገር ግን ፎሬን ኪ አልሆነም ገና አሁን ማለት ነው ይሄን ኤክስኪዩት በማድረግበት ጊዜ ኤክስኪዩት አደረኩት ኮማንድ ኮምፕሊት ሰክሰስፉሊ ያለኝ ከዛ ረሳሁት ምን ሳልጨምር ፎሬን ኪ ሳላረግ ማለት ነው ስለዚህ አልተር ቴብል እና ከዛ ማንን ነው አልተር ማድረግ ስቱደንት ቴብል ነው አልተር ማድረግ ከዛ አድልና ፎሬን ኪ እላለው ከዛ ማን ነው ፎሬን ኪ የሚሆን ዲፕት አይዲ ነው አንደርስኮር አይዲ ማንን ነው ሪፈር የሚያደርግ ሪፈረንስስ ዲፓርትመንት ቴብል ውስጥ ማንን ነው ዲፕት አይዲ ነው ሪፈር የሚያደርግ ማለት ነው ዲፕት አይዲን ሪፈር ያደርግልናል ማለት ነው እሺ alter table student add foreign key dipt id references department dipt id ማለት ነው ኤክስኪዩት እናደርገው ኮማንድ ኮምፕሊትድ ሰክሰስፉሊ ያለን እንደዚህ አድርገን ፎሬን ኪ መጨመር እንችላለን ማለት ነው ከረሳን ቼክ ኮንስትሬንት የሚለውን በሚቀጥለው እናያለን ስላዳመጣችሁን ከልብ አመሰግናለሁ ቪዲዮን ከወዳችሁ ላይክ እና ሼር አድርጉት ሰብስክራይብ ማድረጉ እንዳትረሱ ሰብስክራይብ ካደረጋችሁ በኋላ ደውል ምልክት ተጫኑ ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ በሚቀጥለው በአዲስ ርዕስ እንገናኝ ሰላም